سلام تينا يستلن ودي تكبراتشو يا وين يوتيوب تكتاتايوش انديت ناتشو لين دانا ناتشوي زافي مسكن اني بتعم داناني ان انتا مبيا لاتشو بسلاماتشو بزتي بل زاري منجدي زيبوتا الدهجي ميجالو كذي بفيت هيدا نتبارا كن بتعم قويتوال فدلم قويتاتشو دي لين دو بتهدو اردمو بيا سامنكي اندو وصبات رامسكنو بتهدو يما يسالتشو بس بوتانو ጥሩ አየር ጥሩ ዛፍ ወይም ደግሞ ጥሩ ቦታ የሚጠላ ሰው ያለ አይመስለኝም በዚህ ምድር ላይ ስለዚህ ሳምንት ሳምንት እንኳን ብንሄድ አይጠገብም አይደለም እንደዚህ የቆየን ከዚህ በፊት አሳይቻችሁ ነበር ኦር ደሞ ደግመን ሄደናል አየሩ በጣም ይደላ ነበር በጣም ደስ ይል ነበር ምሳችንን እንደተለመደው እንግዲህ ከሽፈን ይዘን ሄደን ነበር ቡናችንን او شاچنن اذا هيدن نبره مساچنن كبلان بوالا ياو شاي بونا گديتا سلهونه قچولاچو زي اير لا يتوزاوزاچو سلقاچون يياچو شاي متطات گد نو بردم سله نبره مالت نو سو بزي ملكو گدي اسالفنا دجيك بتام نو گندس ميلو ايرو لنقراچو الچلم باي زوي بزو قرچالو امسا منا منالو بتي يا كوابي مولون بقى راسو يچاله نو انا ياو فيديو سلارزمه بميقتلو كزي فيديو بميقتلو اند اغزابير فقاد ما قربلاتشو يهونال اجي بتام دولتالاتشو انكدي لنانتو وثو للققنا وحالا لي نتكنايالن نانتا غوغني بيتيت بتام ما يوبلس اني بتام دمس በጣም ያስሪክ ዘይ በደጋግምላችሁ አየሩን አየሩን ይያልኩ ይጸዴ ነው በቃ ስናትንሽ ያካፋ ነው እቺ ላይ ጣምም ያምረው መሬቱ ራሱ ጥግብ ብሏል ስለዚህ ደስ ይላል በጣም ከግርግር ወጣችሁ አንዳንዴ እንደዚህ ነገር ብቻ ቦታዎችን ማየት ላይምሮ ሰላም ይሰጣል አሁን ላይ ልውጣ ነው ቆይ ወደ ላይ እንግዲህ ይወጣው ነው አሁን ወደዚህ ማለት ነው ከላይ ወርተሽ ታየው ደግሞ በጣም ነው የሚያምረው አይቺ የሶገር ወላከ ታዲያ አቀምብኝ እኮ Jesus. እጅግ በጣም ማርካል ለክሽኑ ማረና እኔ በጣም ወዳለው ባይገብ ባይዘው እንደዚህ ረጭ አለበት ምናምን ቦታ ወዳለው ባይዘው ምታላሰ የለም አይኖ ያዝና ቁጣት ግን አይጠቅ አይጠቅ ድምጹ ራሱ ደስ አይልም ማርያምን በጣም ደስ የሚለው አየሩ በጣም ነው ደስ የሚለው የምር እነዚህ ፒኮኮቹ ደግሞ በጣም ነው የሚያማምሩት ባይ ዘ ዌይ ፒኮክ ያው ከለሯም ስለሚያምር ሲዘረጋ ደግሞ በጣም ነው የሚያማምሩት እና የተለያየ ከለሮች አሉ በቃ ፈነሱ ታምቻቸው እዚህ አየሩ ውስጥ በጣም ደስ የሚለው እነሱም ያምራሉ ቦታውም ያምራል እዚህ ጋር እንደምታዩት ታጠረ ነው ያው እንዳይዘሉ ይሆን ምን አላውቅም ብቻ ታጥሯል ማለት አየሩ እጅግ በጣም ደስ ይላል የምር በጣም ማለት ነው ምሳ ምናምን ቡና ሻይ ምናምን ይዘን ነበር ይሄ ነው በጣም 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 ይደላል በቃ ምን ብዬ ልንገራችሁ ማርያምን بسم الله الرحمن الرحيم نفاسو عيرو بقى دس يلال اندزي كجاجاتا كغرغر بوتا وطاچو اندزي راساچون ستادامطو اندزي بقى طرو منفس يوراچو المنامنا دس يلال بتام بتاو يمر بسم الله دمو زناب نبر منامن بقى ما كافات منامن نو انجي بزو ما يزبن كين بقى يونا አየሩ ቀኑ በጣም ነበር ልዩ ነው ማለት ነው
እንደምታዩት በቃ መሬት ሁሉ ጥግብ ብሏል በዝናቡ በያካፋም ያው አሁን ነው እንጂ የሚያካፋ የነበረው ከዚህ እኛ ከመድረሳችን በፊት ዘንቦ ነበር ይመስለኛል እዚህ አካባቢ ለምን እንደምታዩት በጣም ነው የሚያምረው ሁሉ ነገር የጠገበ ነገር ነው በውሃ ምን ልታረግ እዚህ ላይ እንደተሰቀለች እቺ ደሞ አላቀም እንደው ባይ ዘ ወይ እዚህ ጋ ነው ወንበር አርከን ምሳችንን የበላ ነው በጣም ደስ ይል ነበር ይው ተዛ ላይ ተሰቅላ ምን እንደምሰራ አላቀም እንድትወርድ ነበር ግን አልወረደችልኝም እዛው ቁጥጣለች እዚህ ጋ ምን ግብ እንደምታዩት ታምሮ አፒኮ ካለች በነጭም ነበረች እዛ ጋ ግድም ደስ ሲሉ ደግሞ በጣም ይላመዳሉ የሆነ ነገር ሰሰጧቸው ይመጣሉ አይሸሹም ምንም ነገር ከበተናችሁላችሁ ዳይሬክት ነው የሚያጡት ለነገሩ ያው ብዙ ሰው ስለሚጎበኛቸው ይላመዳሉ ምናምን ያው ብዙ ሰው ስለሚያዩ ይለምዳሉ በጣም ነው ግን የሚያማምሩ ከምርምች ደግሞ ምንጭና በጣም ነው የምታምረው አቢብ ብትዘረጋ ደግሞ ያምራል ከዚህ ደግሞ የበለጠች አለች አዛ ጋር ብዙ አይነት ከለር ያላት እሷ ደግሞ በጣም ነው የምታስደምመው ዘርግታ ነበረ እኔ እንዳጋጣሚ ስንበላ ነበረ ከዛ እንዴት ብዬ በቃ እሷ እኔ እጄ ቶሎ ካሜራዬን እስከማነሳ እሷ ዘርግታው እንትን ብላለች እጄን እስከምጠርግ እስከምታጠብ ስልኩን እስከማነሳ በዛ ላይ ደግሞ ዘርግታ ልክ እንትን ስትል ነበረ ልታጥፍ ስትል ነበረ ያየሁት ነው እና ያየዋት ዞሮ ስል ሰው እያነሳት ምንድን ነው ብዬ አመለጠችኝ እንጂ በጣም ነበር የምታምረው እዚህ ጋር ደግሞ ቤታቸው ምን አያምረው ማርያም ቤታቸው በጣም ነው የሚያማምረው ብስማም ጽዳታቸው በጣም ነው የሚያማምረው ቤታቸው እንዴት ያምራሉ እነዚህ ስማቸውን አላውቅም ግን ይናገራሉ የሚናገሩ ፎሎ አይደለ እነሱ ናቸው እንደውም ጠዋቤ ነበር አንድ ጊዜ ቤታቸው አምራ ቪዲዮ ረዝማል ብዬ ነው እንጂ እንትኖች ነበሩ በጣም ብዙ እንስሳቶች አሉ ከዚህ ቀጥሎ እንግዲህ እማቀርብላችሁ ይሆናል ስለረዘመ 20 ደቂቃ ስለሄደ እንግዲህ 10ን ለማርቀብ እችላለሁ ሌሎቹን ደግሞ አንበሳ ምናምን ብዙ እንስሳቶች አሉ እሱ ደግሞ በሚቀጥለው የቦታው አንድ አይነት ነው ግን ቪዲዮ ስለበዛ ይሄንን መጀመሪያ ላሳያችሁ በማለት ነው በጣም ነው የሚያማምሩት እቺ ደሞ ከለሯ በጣም ፒንክ ፒንክ ናት ምናምን በጣም ነው የምትደላኝ ከለሯ በጣም ነው የሚያምረው በቃ በጣም ነው ደስ የሚለው ማለት ነው የምር እዚህ ጋር ወንበር ይዛችሁ መምጣት ትችላላችሁ ቁጭ ማለት ይፈልጋችሁበት ነው ቁጭ የምትሉት ማንንም ከልካይ የለም እጅግ በጣም ነው የሚደላው ማርያምን እና በሚቀጥለው ደግሞ እስቲ ሌላውን ይቀርስኩትን የማቀርብላችሁ ይሆናል ማለት ነው ዝናብ ትንሽ እንግዲህ ያካፋ ነው ዛጋጃን ጥላ ምናምን እያያችሁ ነው በጣም ደስ የሚል ጊዜ ነበር ወዶች የተለነበረን ጊዜ እግዚአብሔር ይመስገን እናንተም በእያላችሁበት ቸር ቆዩ እኔም ባለሁበት ቸር ቆይ
ማምላክ ወላዲት አምላክ መምረት የጭንቃ ማላጇ ኢትዮጵያ ሀገራችንን ተዋርከልን ተቀደሰልን ሰብስክራይብ ኮሜንት ላይክ ለምታረጉ ለምታበረታቱኝ እጅግ በጣም አመሰግናለሁ ወዳችኋለሁ ወዶችዬ በያላችሁበት ሰላም ቆዩልኝ ባይ ባይ When you're waiting on it, when you're waiting on it, when you're